ጤና ይስጥልኝ፣ እንደምን ዋላችሁ? ስሜ አጣናው ጀንበሬ የእናሸንፋለን ቀበሌ የሰብል ልማት ባለሙያ ነኝ። በዛሬው እለት ስንዴ ላይ ዩሪያ አጨማመር ነው የምናየው። እንግዲህ ስንዴ ዩሪያ ለሄክታር 161 ኪሎ ግራም ነው የሚያስፈልገን። ይህንን አርሶ አደሩ ሲጠቀም በአግባቡ አይደለም የሚጠቀም ችግሮች አሉ። ምክንያቱም ሳያርም የሚያደርግበት ሁኔታ አለ። ሁለተኛ ሳሽና በደንብ ቆፍሮ ሳያለብስ የሚተውበት ሁኔታ ስላለ እሱን ችግር ለመቅረፍ በዛሬው እለት ከዋለ አያሌው ማሳ ላይ ዩሪያ እንዴት ስንዴ ላይ እንደሚጨመር የምናይበት ሁኔታ አለ። እሱን ተከታተሉ። ሸጠ ነው ዛሬ በቀጠሯችን የመጣ የዩሪያን ስንዴ ላይ ለመጨመር እኔም ለማድረግ ዛሬ ተዘጋጅቻለሁኝ። ያለን አርሶ አደርም ለማስተማር የሆን የምፈልጋለሁኝ። እኔም ዩሪያ ለማድረግ ነው ዛሬ ቀን። እሺ፣ ጥሩ ነው። አሁን ዩሪያ ስንዴ ላይ ለማድረግ ተዘጋጅተሃል። ቅድመ ሁኔታዎች ዩሪያ ለማድረግ ምን ምን ዝግጅት አድርገሃል? ይኸው እንደምታዩት በሽና ስንዴ ዘርቻለሁ። በ18 ቀኑ አርሜዋለሁ፣ ኮትኩቼዋለሁ። ይሄው ዛሬም ደግሞ ላረግበት ተዘጋጅቻለሁ። ዩሪያ ሲጨመር የሚጨመርበት ቀን እስከ 35 እስከ 40 ባለው ነው። ይኸው አሁንም ዛሬ በ38 ቀኔ ይኸው ዛሬና ነገ አርጌ ጨርሳለሁ። ለምን ዩሪያ ፍሬው ዘለል እንዲል ትልቅ ምርት እንድናገኝ እንድንጠቀም ነው። የዩሪያው መጠንስ? የዩሪያው መጠን አላሳይ። ይሄ ዩሪያ መጠኑ እንዳላሳይህ። በተማርሁት መጠን የዩሪያ አደራረግ 161 ነው የምጠቀም። ለሄክታር በዘር ወቅት ምን ያህል ተጠቀም? በዘር ወቅት 1/3ኛውን ተጠቀም። አሁን ቀሪ ደግሞ ዛሬ ደግሞ ያው እያረኩ ነው። 2/3ኛው? አዎ። ለአንተ ዋለ እዚህ ለአንድ ገመድ ማሳ ምን ያህል ነው ዩሪያ የምትጠቀመው? 40 ኪሎ ግራም። ሁለት ገመድ ቢሆንስ? ሁለት ተሆነ 80 ኪሎ ግራም። ሌላው የሚያስፈልገው መሳሪያ መኮትኮቾ ይኸው፣ የዩሪያ መያዣው ይኸው፣ መለኪያው ይኸው። ሌላው የመስመር የሚያስፈልገው እንትን መጠን በጭብጥ ሁለት ጭብጥ 80 ግራም። አዎ። ለስንት መስመር? ለአንድ መስመር። ያው ትክክል ነህ። እንግዲህ የሰው እጅ ስለ መዳፉ ስለሚለያይ እስቲ በኮርኪ እንትን ብለን ለክተን እንየው። ሁለት ጭብጥ 81 ግራም መሆኑን እና ለአንድ መስመር መሆኑን እጅን ዘርጋውና እየቆጠርን እንትን እንበለው እንየው። እሺ፣ 1 2 3 4 5 6 7 8 9 10 ጨብጠው። ያው አንዷ ኮርኬ 4 ግራም ስለሆነች 10ዋ 40 ስለሚሆን ሁለት ጭብጥ ቅድም ያልኸው 80 ግራም ስለሚሆንልን ለአንዷ መስመር መጠቀም እንችላለን ማለት ነው። ስለዚህ በዚህ መሰረት እየለካ እያረክ ለአንዷ መስመር መጠቀም እንችላለን ነው። አዎ። እሺ፣ ከነ ለአንድ ሽና፣ ለሁለት ሽና፣ ለሶስት ሽና፣
ለአራት ሽና ለአምስት ሽና እንግዲህ አንድ ላሳጅ ኑ ልጆች ይሄው ወይ ይሄው ያወጣነ በወጣው ይሄው ውሪያ እያደረግነ ነው። ወደ ስሩ ከስሩ 3 ሴንቲ ራቅ ብሎ ከ3 እስከ 5 ባለው ከጉድጓድ አንድ 3 ሴንቲ ራቅ ብለን እያደረግነ ነው። ይሄው ልጅዋ ልጆች እያዳፈኑ ነው ይሄው አይደል ጥልቀት አንድ 3 ሴንቲሜትር እርቀት እስከ 3 እስከ 5 ሴንቲሜትር ነው። ልጆች እያዳፈኑ ነው። በጣም አቅድም ስለለሰለሰ በጣም ዝግጁ ነው። ደስ የሚል ስራ ነው። መስመር መሆኑ ጥሩ ነው። አዎ አዎ አንዷን ጨርሻ አንዷን ሽና ጨርሻ አሁን ደግሞ ሁለተኛዋን ሽና ይሄው እየገባሁ ነው እያረግሁ ነው። በጣም ጥቅም አለው። በጣም ይጠቅማል። ጥቅም አለው። ፍሬ ያፈራል። ውጤታማ ይሆናል። በጣም ነው የሚጠቅመው። የዩሪያው ጠቀሜታ በስንዴው ላይ ምን ምን ነው የሚታየው? የስንዴው ጠቀሜታ ምንድነው? ይወልዳል። በጣም ምርት ይሰጣን። ሲወልድ በጣም ምርት ይሰጣን። ዛላውም በጣም ዘለሊልና ያፈራል። ሲያፈራ በጣም ብዙ ኩንታል ነው የሚገኘው። ይሄው እንግዲህ ወደዚህ አይጠጋም። ስሩን ስለሚያገኘውና ስለሚያቃጥለው ጠጋይልም ቢያንስ እዚህ ከአንድ ጣት ራቅ ብሎ ነው መደረግ ያለበት። ይሄው ይሄው ለምን ያቃጥለዋል? ግልጽ ነው አይደል? አዎ ይሄው ይሄው ይሄ ወደዚህ ወደ ስሩ ሳይሄድ እዚህ ራቅ ብሎ ውሃ በደንብ የሚከፈት ውሃ በደንብ እንትን እንዲል እንዳይወስደው ይሄ መከፈት አለበት። ከሶስት ከአምስት ሴንቲሜትር ርቆ መደረግ አለበት። ጥልቀቱ 3 ሴንቲሜትር ነው። ይኸው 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 እየኮተኮትነ ነው። ይኸው ልጅቱም ይኸው እያዳፈነች ነው። በደንብ እያዳፈንሽ ነኝ። ይሄው በሉ ተግቡ። በዛኛው መስመር ደግሞ ተሰለፉ። በደንብ እንትን ይሁን። መደረግ ያለበት ጥንቃቄ ከወሪያ በፊት አረም በደንብ ነጻ መሆን አለበት። በደንብ ውሃ እርጥበት መኖር አለበት። የለው ኩትኳ ነው። ይሄው እየተኮተኮተ ነው። አልበ በስነ ነው። ተመለሱ። ያ ነው እንግዲህ ይህን ይመስላል አጠቃቀሙ። ይህን ይመስላል
ማስተላልፈው መልእክት ስላለኝ እዚህ ላይ ካተቀበለኝ እንግዲህ እኔ በጣም ተጠቅሜበታለሁ። እኔ ማስተላልፈው መልእክት ይኸው ከባለሙያ ተቀብዬ ኡሪያ ስንዴ ላይ እንዴት እንደሚጠቅም አርሶ አደሩም እንዲጠቀም እፈልጋለሁ። እኔም ተጠቅሜበታለሁ፣ በጣም ምርትም አለው። አርሶ አደር ባለ የሰራችሁ ስራ ጥሩ ነው፣ በጣም የሚያበረታታ ነው። ጠንክሮ አይዟችሁ። እሺ፣ እናመሰግናለን። አንተም እየመጣ ጎብኝን። ያው ዛሬ ዩሪያ ስንዴ ላይ አጨማመር እንዳየ ነው መወሰድ ያለባቸው ነጥቦች፣ አንደኛ ዩሪያ የሚያስፈልገን ለሄክታር 161 ኪሎ ግራም ነው። ስንዴ ከተዘራ ከ18 እስከ 20 ቀን የመጀመሪያ አረም መታረም አለበት። ስንዴ ከተዘራ አሁንም ከ35 እስከ 40 ቀን አረመን ሁለተኛ አረም ዩሪያ መጨመር መቻል አለብን። ሌላው ዩሪያ ስንጨምር ከ3 እስከ 5 ከመስመራችን ከስንዴው መስመር ራቅ ብለን 3 ሴንቲሜትር ጥልቀት ላይ ዩሪያን የማስቀመጥና ዩሪያን የማልበስ ስራ መስራት አለብን። በዚህ መንገድ ዩሪያው ሰብሉ የሚጠቀምበትና መጨረሻ ላይ የምንፈልገውን የዛላ መጠን የምናገኝበትና ምርታችን የምንጨምርበት ስለሆነ በዚህ መንገድ አርሶ አደሩ መጠቀም አለበት። ለተጨማሪ የግብርና መረጃዎችን ለማግኘት በነጻ የስልክ መስመር 828 ደውሎ ማግኘት ይቻላል። ደውል የበለጠ መረጃ ማግኘት ይቻላል። ከዚያም ደግሞ ከቀበሌ ለሚገኙ ባለሙያዎችን በማማከር የተሻለ ስራ መስራት አለባቸው። አመሰግናለሁ።